ሰላም ሰላም ውድ የኢትዮ ሄራን ተማሪዎች እንዴት አላችሁ? ዛሬ ይዤላችሁ የመጣሁት የስምንተኛ ክፍል ኢንኦርጋኒክ ኮምፓውንድ የሚለውን ቶፒክ ነው ማለት ነው። ከኔ ጋር ቆዩ። አስተያየት ሰጣችሁኛል፣ ዝግ ብለህ ስራልን ብላችሁ የሰጣችሁኝ አስተያየት አለ። ዝግ ብዬ ለመስራት እሞክራለሁ ማለት ነው። ግን ያን ያህል የቸኮልኩ የፈጠንኩ እንኳን አልመሰለኝም። ኢንኦርጋኒክ ኮምፓውንድስ እዚህ ጋር ያሉት ዋና እንትኖች ምንድነው? ኢንኦርጋኒክ ባለፈው ቪዲዮ ላይ ኦርጋኒክ ኮምፓውንድ የሚለውን ሰርቼላችኋለሁ። ዛሬ ደግሞ ኢንኦርጋኒክ ኮምፓውንድ ዩ ኖው ዛት ኮምፓውንድስ ካን ቢ ክላሲፋይድ ኢንቱ ቱ ኦርጋኒክ ኮምፓውንድ ኤንድ ኢንኦርጋኒክ ኮምፓውንድ። ኦርጋኒክ ኮምፓውንድስ አር ዞዝ ኮምፓውንድ which are obtained from living things and consist of carbon ማለት ነው። ካርበን የያዙ እና ከሊቪንግ ቲንግ የተገኙ ከሆኑ they are called organic compounds። አሁን ላይ የምንመጣበት ኦርጋኒክ ኮምፓውንድ አይተናል። ኦርጋኒክ ኮምፓውንድ ማን ናቸው ኤግዛምፕሎች የሚሉትን ሁሉ በደንብ አድርገን አይተናል። ዛሬ ደግሞ ኢንኦርጋኒክ ኮምፓውንድስ የሚሉትን በዚህ እናያለን ማለት ነው። ኢንኦርጋኒክ ኮምፓውንድስ አር ኮምፓውንድ ኮንሲስቲንግ ኦፍ ሚነራል ኮንሲስተንስ ኦፍ ኢች ኦር ጀነራሊ ፋውንድ ኢን ሊቪንግ ቲንግስ። ስለዚህ ጀነራሊ በሊቪንግ ቲንግ የሚገኙ ሚነራል ኮንሲስተንሶች ወይም ደግሞ ማዕድን ውስጥ የሚገኙ የማዕድን ውጤቶች ሆነው ከነ ሊቪንግ ቲንግ የሚገኙ ከሆኑ ምን ይባላሉ? ኢንኦርጋኒክ ኮምፓውንድስ ተብሎ ይጠራሉ። ስለዚህ ኢንኦርጋኒክ ኮምፓውንድስ አር ኮምፓውንድ ኮንሲስቲንግ ኦፍ ሚነራል ኮንሲስተንስ ኦፍ ኢች ኦር ጀነራሊ ፋውንድ ኢን ሊቪንግ ቲንግስ። ሊቪንግ ቲንግ ላይ አጠቃላይ ሊቪንግ ቲንግ ላይ የሚገኙ እነሱ ምን ተብሎ ይጠራሉ? ኢንኦርጋኒክ ኮምፓውንድ ተብሎ ይጠራሉ። ስለዚህ ኢንኦርጋኒክ ኮምፓውንድ ምንድን ናቸው? ከኦርጋኒክስ በምንድን ነው የሚለዩ ከተባለ ዚያ ሚነራል ኮንሲስተንት ናቸው። አስወዳስ ደግሞ ምንድን ናቸው? ዚያ ጀነራሊ ፋውንድ ኢን ሊቪንግ ቲንግስ። አጠቃላይ የት ነው የሚገኙ? ከምንድን ነው የሚገኙ? ከነን ሊቪንግ ቲንግ ነው የሚገኙ። ለን ሊቪንግ ቲንግ ላይ ነው የሚገኙ። ነን ሊቪንግ ቲንግ ላይ የሚገኙ የኮምፓውንድ አይነቶች ምን ይባላሉ ከተባለ ኢንኦርጋኒክ ኮምፓውንድስ ብላችሁ ትመልሳላችሁ ማለት ነው። ኢን ሾርት ኢንኦርጋኒክ ኮምፓውንድስ አር ሞስትሊ ፋውንድ ኢን ኔቸር። በተፈጥሮ መልክ ይገኛሉ። በምን መንገድ ሆነው? በኦክሳይድ መልክ፣ በካርቦኔት መልክ፣ በሳልፋይድ መልክ፣ በሳልፌት መልክ፣ በክሎራይድ መልክ፣ በናይትሬት መልክ ሆነው በተፈጥሮ ወይም ደግሞ ኢን ኔቸር ይገኛሉ። ከዚህ የምትይዙት ነገር ኢንኦርጋኒክ ኮምፓውንድ ሜይ ኮንሲስት ኦፍ ካርበን ሊይዝ ይችላል። ማን ሲሆን? ኦክሳይድ ላይ ለምሳሌ ካርቦኔት ላይ፣ ሲያናይድ ላይ እና ካርቦኔት ላይ እና ሃይድሮጅን ካርቦኔት ላይ ካርበን ይይዛሉ። ስለዚህ በዚህ የምናጠቃልለው ነገር ምንድነው? ካርበን የያዘው ሁሉ ኮምፓውንድ ኦርጋኒክ ሊባል አይችልም። ካርበን ይዞ ኢንኦርጋኒክ ኮምፓውንድ ያለ ስላለ ብለን አይተናል። ስለዚህ ኢንኦርጋኒክ ኮምፓውንዶች እንዳጠቃላይ በምን መንገድ ይገኛሉ? በኦክሳይድ መልክ፣ በካርቦኔት መልክ፣ በሳልፋይድ፣ በሳልፌት፣ በክሎራይድ፣ በናይትራይት፣ በካርቦኔት፣ በሃይድሮጅን ካርቦኔት፣ በሲያናይድ፣ በሲያኔት ሁሉ ይገኛሉ። they are called inorganic compounds. Inorganic compounds can be classified into 4 groups. በስንት ይከፈላሉ? በአራት ግሩፖች ይከፈላሉ። according to their composition and their property። ምናቸውን መሰረት በማድረግ ነው? ስሪታቸውን ወይም ደግሞ ኮምፖዚሽን ስሪታቸውን መሰረት በማድረግ እንዲሁም their properties ባህሪያቸውን መሰረት በማድረግ inorganic compounds can be classified into 4 groups according to their composition and their properties። ስሪታቸውንና ባህሪያቸውን መሰረት በማድረግ ኢንኦርጋኒክ ኮምፓውንዶች በአራት ይከፈላሉ። ምን ናቸው ስንመጣ ዚስ ኢንክሉድ ኦክሳይዶች፣ አሲዶች፣ ቤዞች እና ሳልት ጨው ወይም ደግሞ ምን ናቸው ማለት እነዚህ አራቱ የኢንኦርጋኒክ ኮምፓውንድ ክላሲፊኬሽኖች ናቸው ማለት ነው። ስለዚህ እነዚህ አራቱ ኢንኦርጋኒክ ኮምፓውንድ ዛትስ ኦክሳይድ፣ አሲድ፣ ቤዝ እና ሳልት ምናቸውን መሰረት በማድረግ ነው ክላሲፋይ የተደረጉት ከተባለ they classified based on composition and their property ስሪታቸውንና ባህሪያቸውን መሰረት በማድረግ ማለት ነው የከፈልናቸው። ይሄን በደንብ አድርጋችሁ ያዙ። ስለዚህ ሜን ቤዙ ምንድነው እንድንከፍላቸው በአራት ያደረገን ስሪታቸውንና ባህሪያቸውን መሰረት በማድረግ ነው። so all this the 4 kinds of inorganic compound have different chemical composition and have different physical and chemical properties ማለት ነው። እነዚህ አራቱ የተለያየ ኬሚካዊና ፊዚካዊ ባህሪ ያላቸው እንዲሁም ደግሞ የተለያየ ስሪት አላቸው። ስሪታቸውና ባህሪያቸውን መሰረት በማድረግ ኢንኦርጋኒክ ኮምፓውንድ በአራት ከፍለናል ማለት ነው። ከዚህ ውስጥ ኦክሳይድ ከሚለው እንጀምራለን። ኦክሳይድስ are binary compound containing oxygen and any other elements። ኦክሳይድ ማለት ባይነሪ ኮምፓውንድ ሆኖ
ኦክሲጅን እና አንድ ሌላ ኤሌመንት የያዘ ነው። ባይነሪ ኮምፓውንድ ማለት are those consist of only two elements። ባይነሪ ኮምፓውንድ ማለት ሁለት ብቻ ኤሌመንት የያዘ ማለት ነው። ሁለት ብቻ ኤሌመንት የያዘ ባይነሪ ሁለት ማለት ነው። ስለዚህ ባይነሪ ኮምፓውንድ ሁለት ብቻ ኤሌመንት በውስጡ የያዘ ማለት ነው። ሶ ኦክሳይዶች ባይነሪ ኮምፓውንድ ናቸው። ለምን? because they consist of oxygen and one any other element። አንድ ብቻ የሆነ ኤሌመንት ይይዛሉ። አንድ ኦክሲጅን እና ሌላ ኤሌመንት ይይዛሉ። ሁለት አይነት ብቻ ኤሌመንት ማለት ነው። ሶ ኦክሳይዶች ባይነሪ ናቸው የተባለ ለዚህ ነው። ኦክሳይድ እንዲባሉ ሲያደርጋቸው ከተባለ ኦክሲጅን መኖሩ ነው። በውስጣቸው ኦክሲጅን መኖሩ። ስለዚህ ማንኛውም ኮምፓውንድ ኦክሲጅን እና አንድ ኤሌመንት ብቻ ከያዘ ኦክሳይድ ይባላል። ኤሌመንት ሪያክት ዊዝ ኦክሲጅን ችመችም ሪያክት ተብላ ነው የምትነበበው። ኤሌመንት ሪያክት ዊዝ ኦክሲጅን ፎርም ኦክሳይድ ምን ይፈጥራሉ? ኦክሳይድ ይፈጥራሉ። ኤሌመንቶች እና ኦክሳይዶች ኤሌመንት እና ኦክሲጅን ሲዋሃድ ምን ይፈጠራል? ኦክሳይድ ይፈጠራል ማለት ነው። ሶ ዘ ኬሚካል ኮምቢኔሽን ኦፍ ኤሌመንት ዊዝ ኦክሲጅን ፎርም አዝ ኦክሳይድ ማለት ነው። ሰም ኤግዛምፕል ኦፍ ኦክሳይድ አር ካልሽየም ኦክሳይድ፣ አሉሚኒየም ኦክሳይድ፣ ሰልፈር ዳይኦክሳይድ፣ ካርቦን ሞኖኦክሳይድ፣ ሃይድሮጅን ኦክሳይድ that is water or H2O ማለት ነው። እነዚህ ሁሉ ምን ይባላሉ? ኦክሳይዶች ተብለው ይጠራሉ። ኦክሳይድስ they are called oxides ማለት ነው። ታይፕስ ኦፍ ኦክሳይድ ስንመጣ ሞስት ኦክሳይድ አብዛኛው ኦክሳይዶች ማለት ነው እንዳጠቃላይ are classified as metallic oxide and non metallic oxides። ሜታሊክ ኦክሳይድ እና ነን ሜታሊክ ኦክሳይድ፣ ሜታሊክ ኦክሳይድ እና ነን ሜታሊክ ኦክሳይድ ብለን ኦክሳይዶችን እንከፍላቸዋለን። ሶ ሜታሊክ ኦክሳይድ ምንላቸው ምንድነው ከተባለ metallic oxides are those oxide which made from metal react with what? oxygen። ኤሌመንት ከማን ጋር ሲዋሃድ ነው? ከኦክሲጅን ጋራ። ሜታል የሆነ ሜታሎች ከኦክሲጅን ጋራ ሲዋሃዱ ምን ይፈጥራሉ? ሜታሊክ ኦክሳይድ ይፈጥራሉ ማለት ነው። ነን ሜታሊክ ኦክሳይድ ካልን ደግሞ ነን ሜታሎች ከኦክሲጅን ጋራ ሲዋሃዱ ነን ሜታሊክ ኦክሳይድ። ሜታሊክ ኦክሳይድ ከሆነ ሜታሎች ከኦክሲጅን ጋራ ሲዋሃዱ፣ ነን ሜታሊክ ኦክሳይድ ከተባለ ደግሞ ነን ሜታሎች ከኦክሲጅን ጋራ ሲዋሃዱ የሚፈጥሩት ነው። ሜታሊክ ኦክሳይድ አር ባይነሪ ኮምፓውንድስ ኮንቴኒንግ ኦንሊ ሜታል ኤንድ ኦክሲጅን። ሜታል እና ኦክሲጅን ብቻ የያዙ ማለት ነው። ምን ይባላሉ? ሜታሊክ ኦክሳይዶች ተብለው ይጠራሉ። ሰም ኤግዛምፕልስ ኦፍ ሜታሊክ ኦክሳይድስ አር ካልሽየም ኦክሳይድ፣ ሶዲየም ኦክሳይድ፣ ካልሽየም ኦክሳይድ፣ አልሙኒየም ኦክሳይድ እና ማግኒዚየም ኦክሳይድ ናቸው። እነዚህ ናቸው ማለት ታይፕስ ኦፍ ኦክሳይድ ብለን የምንጠራቸው እነዚህ ነው። ከምን የሚመደቡ? ከሜታሊክ ኦክሳይድ የሚመደቡ። አንዱ ኤሌመንት ካለው ሜታል ከሆነ ሜታሊክ ኦክሳይድ ይባላል። ነን ሜታሊክ ኦክሳይድስ አር ባይነሪ ኮምፓውንድ ኮንቴን ኦንሊ ነን ሜታል ኤንድ ኦክሲጅን። ነን ሜታል እና ኦክሲጅን ብቻ የያዘ ባይነሪ ኮምፓውንድ ነን ሜታሊክ ኦክሳይድ ይባላል። ኦክሲጅን እና ምን ያልኩ? ነን ሜታል እና ኦክሲጅን ብቻ የያዘ ባይነሪ ኮምፓውንድ ምን ተብሎ ይጠራል? ነን ሜታሊክ ኦክሳይድ ይባላል። ሰም ኤግዛምፕልስ ኦፍ ነን ሜታሊክ ኦክሳይድ አር ናይትሮጅን ዳይኦክሳይድ፣ ሃይድሮጅን ኦክሳይድ፣ ካርቦን ዳይኦክሳይድ፣ ሳልፈር ዳይኦክሳይድ ኤቲሲ ማለት ነው። ቤዝድ ኦን ዴር ኬሚካል ቢሄቪየር ኦክሳይድ አር ክላሲፋይድ ኢንቱ አሲዲክ ኦክሳይድ እና ቤዚክ ኦክሳይድ ተብለውም ይከፈላሉ። በኬሚካል ቢሄቪየራቸው ወይ ነው ኬሚካዊ ባህሪያቸው መሰረት በማድረግ አገን እንዳጠቃላይ ኦክሳይዶች በሁለት ይከፈላሉ። አሲዲክ ኦክሳይድ እና ቤዚክ ኦክሳይድ በዋናነት እንጂ አለ አሲዲክ ኦክሳይድ፣ ቤዚክ ኦክሳይድ፣ አምፎተሪክ ኦክሳይድ፣ ፐሮክሳይድ፣ ኒውትራል ኦክሳይድ ተብሎ ነው የሚከፈሉ። ግን መጽሐፋችሁ ላይ የተዘጋጀው ምን ተብሎ ነው? አሲዲክ ኦክሳይድ እና ቤዚክ ኦክሳይድ ነው። አሲዲክ ኦክሳይድ ምንድን ነው የሚለው ስንመጣ አሲዲክ ኦክሳይድስ አር ኦክሳይድስ ኦፍ ነን ሜታልስ። ኦክሳይድስ ኦፍ ነን ሜታል የነን ሜታሎች ኦክሳይድ ናቸው። they are called acid anhydride ምን ይባላሉ? አሲድ አንሃይድራይድ ተብለው ይጠራሉ። አሲድ አንሃይድራይድ ሚንስ አሲድ ዊዛውት ዋተር። ስለዚህ አሲዲክ ኦክሳይዶች ማለት ኦክሳይድ ኦፍ ነን ሜታል ነው። ከነን ሜታሎች የተገኘ ኦክሳይድ ነው አሲዲክ ኦክሳይድ የምንለው። they are called acid anhydride ምን ይባላሉ? አሲድ አንሃይድራይድ። አሲድ አንሃይድራይድ ማለት ምን ማለት ነው? አሲድ አንሃይድራይድ ሚንስ አሲድ ዊዛውት ዋተር ውሃ የሌለበት አሲድ ማለት ነው አሲድ አንሃይድራይድ ማለት። ስለዚህ አሲድ አንሃይድራይድ ሚንስ አሲድ ዊዛውት ዋተር። ሞስት ነን ሜታልስ ፎር ኦክሳይድ ዛት ኤግዛቢት አሲዲክ ፕሮፐርቲስ። አብዛኛው ነን ሜታል ኦክሳይዶች ማለት ከነን ሜታል እና ከኦክሲጅን የተፈጡ ኦክሳይዶች አብዛኛው የሚያሳዩት ወይም ደግሞ አሲዲክ ፕሮፐርቲን ነው ወይም ደግሞ የአሲድ ባህሪን ነው።
and dissolve in water to give acidic solution በውሃ ሲሟሙ ደግሞ ምን ይሰጣሉ? በውሃ ሲሟሙ አሲዲክ ሶሉሽን ይሰጣሉ። ስለዚህ አሲዲክ ኦክሳይዶች ከውሃ ጋር ሲጸጋበሩ when acidic oxide react with water they form or they give us acidic solution or acid. So acid can be formed by the reaction between acidic oxide and water ብላችሁ ማለት ይቻላል ማለት። ስለዚህ እነዚህ አሲዲክ ኦክሳይዶች ከዋተር ጋር ሲዋሃዱ አሲዲክ ሶሉሽን ይፈጥራሉ ማለት ነው። ኤግዛምፕል ኦፍ አሲዲክ ኦክሳይድ ምሳሌዎች ምን ምን ናቸው? ሰልፈር ዳይኦክሳይድ አለ፣ ናይትሮጅን ዳይኦክሳይድ አለ፣ ካርበን ዳይኦክሳይድ አለ። እነዚህ ሁሉ እንዳጠቃላይ they are called acidic oxide and when they react with water they give us acid ማለት ነው። for example ሰልፈር ዳይኦክሳይድ ከውሃ ጋር ቢጸጋበር ሰልፈረስ አሲድ የሚባል ይሰጠናል። ናይትሮጅን ዳይኦክሳይድ ከናይትሮጅን ጋር ቢዋሃድ ናይትረስ አሲድ ይሰጠናል። ይሄ ሰልፈረስ አሲድ። ካርቦን ዳይኦክሳይድ ከውሃ ጋር ቢጸጋበር ምን ይሰጠናል? ካርቦኒክ አሲድ ይሰጠናል። ስለዚህ ይሄን ይመስላል ማለት ነው። it's important to note that all non-metal oxide are not necessarily acidic oxide። ይሄ ማለት ግን ነን ሜታል ኦክሳይድ የሆነው ሁሉ አሲዲክ ኦክሳይድ ነው ማለት አይደለም። ወይም ደግሞ ከነን ሜታል የተገኘው ኦክሳይድ ሁሉ አሲዲክ ኦክሳይድ ይሆናል ማለት አይደለም። there are some non-metals that are non-metallic oxides that are not acidic oxide። ነን ሜታሊክ ኦክሳይድ የሆኑ ግን አሲዲክ ኦክሳይድ ያልሆኑ ኦክሳይዶች አሉ። for example water is oxide. It's made from hydrogen and oxygen. That means it is non-metallic oxide because hydrogen is non-metal. But it is not acidic oxide. ነገር ግን ምን አይደለም? አሲዲክ ኦክሳይድ አይደለም፣ ኦክሳይድ ነው። እሱም ምን ኦክሳይድ ይባላል? ኒውትራል ኦክሳይድ ማለት ነው። ኒውትራል ኦክሳይድ ማለት oxides that show neither acidic nor basic property። አሲድም የቤዝን ባህሪ የማያሳዩ ኦክሳይዶች ኒውትራል ኦክሳይድ ተብለው ይጠራሉ። ወተር ለምሳሌ ኒውትራል ኦክሳይድ ነው፣ ግን የተሰራው ከነን ሜታል ነው። ነን ሜታሊክ ኦክሳይድ ነው። ስለዚህ ነን ሜታሊክ የሆነው ሁሉ ምን አይሆንም ማለት ነው? አሲዲክ ኦክሳይድ ሊሆን ይችላል ማለት አይደለም። ሌላም ኤግዛምፕል አለ። ፎር ኤግዛምፕል ካርቦን ሞኖክሳይድ፣ ናይትሮጅን ሞኖክሳይድ፣ አሁን የጠራሁት ወተር፣ እነዚህ ለምሳሌ አሲዲክ ኦክሳይድ አይደሉም። የአሲድን ባህሪ አያሳዩም፣ የቤዝንም ባህሪ አያሳዩም፣ ኒውትራል ናቸው ማለት ነው። ትሩ ፎር ስለሚመጣ እንዳትሸወዱ። ኦል ሜታሊክ ኦክሳይድስ ኤግዛይቢት አሲዲክ ኦክሳይድ ቢባል ፎልስ ነው ላይሆን ይችላል ማለት ነው። በት እንደዚህ ቢባል አሲዲክ ኦክሳይድስ ካን ቢ ነን ሜታሊክ ኦክሳይድ ቢባል ትሩ ነው ሊሆን ይችላል። ወይም ደግሞ ነን ሜታሊክ ኦክሳይድ ሜቢ አሲዲክ ኦክሳይድ ቢባል ይሄ እውነት ነው። ሹር 100% ሆኖ ግን አሲዲክ ኦክሳይድስ ኦል ነን ሜታሊክ ኦክሳይድስ አር አሲዲክ ኦክሳይድ ቢባል ፎልስ ነው። እሺ what is the nature of phosphorus pentaoxide? አሁን ለምሳሌ ፎስፈረስ ፔንታኦክሳይድ ብናይ ፎስፈረስ ፔንታኦክሳይድ ከፎስፈረስ እና ከኦክሲጅን የተፈጠረው፣ ስለዚህ ነን ሜታሊክ ነው። ይሄ አሁን ከውሃ ጋር በሚጻገበርበት ሰዓት ምን ይሰጠናል? ፎስፈሪክ አሲድ ይሰጠናል። ምን አልኩ? ፎስፈሪክ አሲድ የሚባል ይሰጠናል። ለምን? አሲዲክ ኦክሳይድ ስለሆነ ከውሃ ጋር ሲጸጋበር አሲድ አናይድራይድ ስለሆነ ከውሃ ጋር በሚጻገበርበት ሰዓት አሲድ ይሰጣል። the name of that acid is called phosphoric acid ይባላል። ሌላኛው ቤዚክ ኦክሳይድ ላይ ስንመጣ ቤዚክ ኦክሳይድ are oxide of metals. they are also called basic anhydride. ቤዚክ ኦክሳይዶች ምንድን ናቸው? ኦክሳይድ ኦፍ ሜታል ናቸው፣ የሜታሎች ኦክሳይድ ናቸው። they are also called basic anhydride. ምን ይባላሉ? ቤዚክ አንሃይድራይድ። ቤዚክ አንሃይድራይድ ማለት ምን ማለት ነው? ቤዚክ አንሃይድራይድ means base without water ማለት ነው። ቤዝ ሆኖ ምን የሌለበት? ውሃ የሌለበት ማለት ነው። ቤዚክ ኦክሳይድ የምንላቸው some metal form oxide which exhibit basic properties። አንዳንድ ሜታሎች ኦክሳይድ ይፈጥራሉ። ያም የፈጠሩት ኦክሳይድ ምን የሚያሳይ? ቤዚክ ፕሮፐርቲን የሚያሳይ። some ነው ያለ ኦል አላለም። and dissolve in water to give alkaline solution። ከዚያ ከውሃ ጋር በሚሟሙበት ሰዓት ምን ይሰጣል? አልካሊን ወይም ደግሞ ቤዚክ ሶሉሽን ይባላል። አልካሊን ማለት ያው ቤዚክ ማለት ነው። ቤዚክ ሶሉሽን ዛት ሚንስ ቤዝ ይሰጣሉ ማለት በሌላ አነጋገር። ስለዚህ ቤዚክ ኦክሳይዶች ከውሃ ጋር በሚጸጋበሩበት ሰዓት ቤዚክ ሶሉሽን ወይም ደግሞ አልካሊን ይፈጥራሉ ማለት ነው። ሰም ኤግዛምፕል ኦፍ ቤዚክ ኦክሳይድ ሶዲየም ኦክሳይድ፣ ካልሲየም ኦክሳይድ፣ ማግኒዚየም ኦክሳይድ እነዚህ ምን ይባላሉ? ቤዚክ ኦክሳይድ ተብለው ይጠራሉ።
all metallic oxides are not necessarily basic oxide ሁሎችም ሜታሊክ ኦክሳይዶች ምን ናቸው ማለት አይቻልም። all metallic oxides are not necessarily basic oxide ማንኛውም ሜታል ኦክሳይድ ቤዚክ ኦክሳይድ ነው ማለት አንችልም። ቅድም ላይ ነን ሜታሊክ ኦክሳይድ ሁሉ አሲዲክ ኦክሳይድ ነው ማለት አይቻልም ብለናል። all metallic oxideም እዚህ ጋር necessarily basic oxide ናቸው ማለት አንችልም። ለምሳሌ ተንግስተን ኦክሳይድ፣ ማንጋኒዝ ኦክሳይድ እነዚህ they are acidic oxide ተንግስተን ኦክሳይድ እና ማንጋኒዝ ኦክሳይድ ለምሳሌ ተንግስተን እና ማንጋኒዝ ሜታል ናቸው። ስለዚህ ኦክሲጅን ጋር ተዘጋግረው ሜታሊክ ኦክሳይድ ነው የፈጠሩ መሆን የነበር ቤት ነበር። ነገር ግን አይሆንም። እነሱ የሚያሳዩት ምንድነው የአሲዲክ ፕሮፐርቲ አሲዲክ ኦክሳይድ ናቸው። ስለዚህ ሁሉም ሜታሊክ ኦክሳይድ ቤዚክ ኦክሳይድ ይሆናል ማለት አይደለም። አንዳንድ ኦክሳይዶች አሉ ሜታሊክ ኦክሳይድ ሆነው ግን ምንም አይሆኑ ቤዚክ ኦክሳይድ የማይሆኑ ራዘር ምንም የሚሆኑ አሲዲክ ኦክሳይድ የሚሆኑ አሉ ነው። ስለዚህ እንደ ተንግስተን ኦክሳይድ እና እንደ ማንጋኒዝ ኦክሳይድ የመሳሰሉት they are metallic oxides but they are classified under acidic oxide because they show acidic property ማለት ነው። እሱም በደንብ እንድትይዙ ነው። what is the nature of potassium oxide ይላል። የፖታሺየም ኦክሳይድ ከውሃ ጋር በሚጸጋበርበት ሰዓት it forms potassium hydroxide ምን ይፈጥራል? ፖታሺየም ሃይድሮክሳይድ ይፈጥራል። properties of oxide የኦክሳይዶች ባህሪ ምን ይመስላል የሚለውን ከዚህ ቀጥለን እናያለን። acidic oxides acid anhydride ማለት ነው react with water to form acid አሲዲክ ኦክሳይዶች ወይ ደግሞ አሲድ አንሃይድራይድ የምንላቸው ማለት ነው ከውሃ ጋር ሲጸጋበሩ አሲድ ይፈጥራሉ ነው። ለምሳሌ አሲዲክ ኦክሳይድ አለ፣ እዚህ ወተር አለ፣ ምን ይሰጠናል? አሲድ ይሰጠናል። SO3 plus H2O which give us H2SO4 or sulfuric acid ይሰጣል። ይሄው ካርቦን ዳይኦክሳይድ ከውሃ ጋር ሲጸጋበር ካርቦኒክ አሲድ ይሄን ይሰጣል ማለት ነው። ቤዚክ ኦክሳይድ ሪአክት ዊዝ ቤዚክ ኦክሳይድ ዛት ሚንስ ምን ተብሎ ይጠራሉ? ቤዚክ አንሃይድራይድ ይባላሉ። ቤዝ ዊዛውት ዋተር ማለት ነው። ሪአክት ዊዝ ዋተር ቱ ፕሮዲዩስ ቤዝ ኦር አልካሊን ቤዝ ወይም አልካሊን ለመፍጠር ከውሃ ጋር ሲዋሃዳሉ። ከውሃ ጋር ሲዋሃዱ ቤዝ ይፈጥራሉ። ይሄው ካልሲየም ኦክሳይድ ከውሃ ጋር በሚጸጋበርበት ሰዓት ካልሲየም ሃይድሮክሳይድ ይፈጥራል። ፖታሺየም ኦክሳይድ ደግሞ ከዋተር ጋር በሚዋሃድበት ሰዓት ፖታሺየም ሃይድሮክሳይድ ይፈጥራል ማለት ነው። ፕሪፓሬሽን ኦፍ ኦክሳይድስ The common method of preparing oxide is direct combination of element ነው with oxygen ኮመን የሆነው የተለመደው ኦክሲጅን የምናዘጋጅበት መንገድ ኤሌመንት ከኦክሲጅን ጋር በማዋሃድ ነው። The following practical activities show the preparation of oxide ነው። ፕራክቲካል እንትኖች አሉ እነዚህ ኦክሳይድ እንዴት እንደሚዘጋጅ የሚያሳየን ነው። በላብ የሚሰራ ማለት ነው። ናው እንዴት ፕሪፔር ይደረጋል የሚለውን በምናይበት ሰዓት እኔ ድንገራችሁ በዋናነት ማለት ነው እዚህ ባለው መሰረት የሚዘጋጅበት ወይ የመጀመሪያው ወይ ኤሌመንቶችን ከኦክሲጅን ጋራ በማዋሃድ ነው። ኤሌመንቶችን ከኦክሲጅን ጋራ ስናዋሃዳቸው ኦክሳይድ ይፈጥራሉ ማለት ነው። ሜታሊክ ኦክሳይድ ወይም ነን ሜታሊክ ሜታልን ከኦክሲጅን ጋር ከሆነ ሜታሊክ ይሆናል፣ ሜታሊክ ኦክሳይድ ይሆናል። ነን ሜታልን ከኦክሲጅን ጋር ከሆነ ደግሞ ነን ሜታሊክ ኦክሳይድ ይሆናል ማለት ነው። ከዚያ ቀጥሎ ምንድነው ተርማል ዲኮምፖዚሽን ኦፍ ካርቦኔት ምን ማለት ተርማሊ ዲኮምፖዝ በማድረግ ሌላው ተርማል ዲኮምፖዚሽን ኦፍ ናይትሬትን በማድረግ ተርማሊ ዲኮምፖዝ በማድረግ ስለዚህ ናይትሮጅን ዲኮምፖዝ በማድረግ አንድ በዚህ መዋሃድ ይችላል። ሁለተኛው ኦክሳይዶች መፈጠር ይችላሉ። ሌላኛው ደግሞ ተርማል ዲኮምፖዚሽን ኦፍ ካርቦኔቶችን ተርማሊ ዲኮምፖዝ በማድረግ እንዲሁም ተርማል ዲኮምፖዚሽን ኦፍ ሃይድሮጅን ካርቦኔቶችን ወይም ደግሞ ባይካርቦኔቶችን ተርማሊ ዲኮምፖዝ በማድረግ ኦክሳይዶችን ማግኘት ይቻላል ማለት ነው። በዚህ ወይ ነው። እዚህም ፕራክቲካል ኤግዛምፕሉም የሚያሳይ ይሄን ይመስላል። ለምሳሌ እዚህ ጋር ስንመጣ ሰልፈር፣ ሊቲመስ ፔፐር ወይም ብሉ ሪድ፣ ጋዝ፣ ጃር፣ በንዘን አለ፣ በርነር አለ። እነዚህ ማቴሪያሎች የሚያስፈልጉ ማቴሪያሎች ናቸው። ከዚያ ፕሮሲጀሮች እነዚህ አሉ። ዘን ከለሩ ምን ይሆናል እያለ እንትን ያለ ማለት ነው። የፍሌሙ መጨረሻ ላይ የሚፈጠር አሽ ነገር እሱ ምንድነው ምን መሆኑን ያሳያል። ኦክሳይድ መፈጠሩን የሚያሳየን ነው። በላብራቶሪ የሚሰራ ነው። እንግዲህ እንደነገርኳችሁ ነው። በዳይሬክት ኮምቢኔሽን ከሆነ ኤሌመንቶችን ቀጥታ ከኦክሲጅን ጋር በማዋሃድ በሌላ በኢንዳይሬክት ወይ ደግሞ ለምሳሌ ተርማል ዲኮምፖዚሽን ኦፍ ካርቦኔት አለ፣ ተርማል ዲኮምፖዚሽን ኦፍ ናይትሬት አለ። ናይትሬትን በሂት ምን መባረክ ዲኮምፖዝ ማድረግ ወይም መበታተን መከፋፈል ማለት ነው። እንዲሁም ደግሞ ካርቦኔቶችን መበታተን እና ባይካርቦኔትን ወይ ደግሞ ሃይድሮጅን ካርቦኔቶችን በመከፋፈል ምን ማግኘት ይቻላል ማለት ነው። ኦክሳይዶችን ፕሪፔር ማድረግ
ይቻላል ማለት ነው። ይህን ይመስላል ማለት ነው። ቀጣይ ላይ ጥያቄውን በኢትዮ ሄራን ኤግዛም ላይ ታገኙታላችሁ። ቀጣይ ላይ ስለ አሲዶች ይዤላችሁ መጣና አሲዶች ምን ናቸው? ዋት አር አሲድስ፣ ፕሮፐርቲ ኦፍ አሲድ የሚሉትን በደንብ አድርጌ በቀጣይ ሳምንት በቀጣዩ ፕሮግራም ላይ በቀጣዩ ቪዲዮ ይዤላችሁ እመጣለሁ ማለት ነው። ጥያቄዎችን ኢትዮ ሄራን ኤግዛም የሚለውን እየገባችሁ ሳብስክራይብ እያደረጋችሁ ጥያቄዎችን እዚያ ማግኘት ትችላላችሁ። ሙሉ ጥያቄዎች እዚያ ይሰራሉ። እኒያን ጥያቄዎች ከዚያ ማግኘት ትችላላችሁ ማለት ነው። አመሰግናለሁ። ሰብስክራይብ ያደረጋችሁ ሰብስክራይብ አድርጉ። ኮሜንት ላይ ሀሳብ አስተያየታችሁን ጻፉልኝ። ነገር ግን አትሳደቡ። ምንም የተከፈለኝ አይደለም እናንተን እንትን እምላችሁና የሆነ የምትሳደቡት አንዳንዴ ነገር አለ። ያው ስነ ምግባር የሌለው ተማሪ አይነት መሆን የለባችሁም። ይሄ በነፃ የሚሰጣችሁ አገልግሎት ነው፣ ከከፍሎኝ በምናምን አይደለም። ስለዚህ ስድቡን ምናምን ተውት። አስተያየት መስጠት ይቻላል። ፈጠንክ ምናምን ተብሎ የስድብ ማዕት ጥሩ አይደለም። ለህሊናችሁም ወደፊትም አታድርጉ። የምትሳደቡ ከሆነ እንደናንተ ብሎ የሚሰራላችሁ እናንተን የሚያግዛችሁ ካገኛችሁ በዚህ ሰዓት ማበረታታት ይገባል እንጂ መሳደብ ይሄ በጣም መጥፎና ከተማሪ የማይጠበቅ ባህሪ ነው። በእርግጥ አለ ሁሉ ላይ መጀመሪያም ስሰራም ስራውን በስነ ምግባር የሚማር ተማሪ አለ ብዬ ሳይሆን አንዳንድ ከባህሪ ጋጠ ወጣ አይነት ሰው አይጠፋም። ይሄ ዩቲዩብ ላይ እንደዚህ የተሳደበ ሰው መምህሩን እንዴት እንደሚያደርገው በጣም ያሳዝናል። እና ወደፊትም አያደርግም እንደዚህ አይነት ሰው ከሆነ በአጭር ነው የሚቀጭ። መምህር ይከበራል፣ የክላስ መምህር ይከበራል። እየተከፈለው እያስተማራችሁ አይደለም ይቅርና ዩቲዩብ ላይ ምንም ደርሶኝ ምናምን አይደለም በበጎ ህሊና የማደርገው ነገር ነው እንጂ ዩቲዩብ ምናምን እየከፈለ ምናምን ሰምቲንግ ስላልሆነ እናንተን ለማስተማር ያለኝ ጉጉት እንጂ ሌላ ነገር ስላልሆነ ኮሜንት ላይ ስትጽፉ ፈጠንክት ብላ ምናምን ብላችሁ የስድብ መዓት አትሳደቡ። አይጠቅማችሁም። ጭንቅላታችሁ ነው የሚዘጋባችሁ እንጂ ሌላ ምንም የሚጠቅም ነገር የለም። እንደዚህ አይነት አንዳንድ ጋጠወጥ ሰዎች ራሳችሁን መጠበቁ መልካም ነው። ስነ ምግባር ያለው ተማሪ ብትሆኑ ልታበረታቱኝ፣ ሌላ ደግፈን አስተያየት በዚህ መንገድ ይዘጋጅልን፣ እንዲህ አድርግልን ብላችሁ አስተያየት ኢንቦክስ ታደርጉኛላችሁ፣ ትጽፋላችሁ። ወይም ደግሞ በቴክስት እንዲህ ብላችሁ ስልክ ቁጥር አላችሁ ሀሳብ አስተያየታችሁን መናገር ትችላላችሁ እንጂ እንደው መቼም ምናምን ብላችሁ መሳደብ ለህሊናችሁ ምንም አይደለም፣ ለኔ ምንም አይደለም። ይለምድባችሁና ማለት በዚህ ዩቲዩብ ላይ ስነ ምግባር ያጠናን ዘዴ፣ የህይወት ክህሎት፣ ሌሎችም ነገሮች ተሞክሮዎች፣ ታዋቂ ሰዎች ሁሉ ወደፊት የሚጋበዙበት ነው። በዚህ እንትን ላይ በዚህ አይነት በብዙ ነገሮች የምንመካከርበት እናንተን ላግዝበት ያሰብኩበት ዩቲዩብ ስለሆነ ማለት ነው። ይሄ ቀልድ የፍራንክ ወይም ደግሞ የድራማ ዩቲዩብ ሳይሆን ቁም ነገር ትምህርት ላይ ያተኮረ ለትምህርት የሚሆን ቪዲዮዎች የሚለቀቁበት ነው። ስለዚህ እናንተ ይሄንን እየደገፋችሁ በደንብ ልትጠቀሙበት ይገባል እንጂ እንዲህ ይሄን ያህል የሚደፋላችሁን ሰው መሳደብ ምናምን ይሄ በጣም መጥፎ ባህሪ ነው። ማለት አንድ ተማሪ እኮ ነው ያገኘው፣ ግን ለአንድ ተማሪ የሚያየው ይሄን ሊያየው ስለሚችል በሚል ነው። ይሄን የሚያየውን ደግሞ ይሄን ቪዲዮ የሚያይ ተማሪ ቀጣይ ላይ ራሱን ቢያስተካክል፣ ራሱን ቢፈትሽ፣ ስነ ምግባሩን ቢያስተካክል መልካም ነው። ታላቅ መምህር አይሰደብም፣ ነውር ነው፣ አያድግም። በእርግጠኝነት በዚህ ከቀጠለ በአጭሩ ሊቀጭ ይችላል። ዳር መጨረሻ ደረጃ ላይም አይደርስም፣ አይሳካለትም። በዚህ መንገድ ነው። ሳብስክራይብ ያላደረጋችሁ ሳብስክራይብ አድርጉ። ኮሜንት ላይ ሀሳባችሁን ጻፉልኝ። ስድብ ከሆነ ግን አጻፉ፣ አልፈልግም። ከዚያ ውጭ ሼር ማድረጋችሁን አትርሱ፣ ላይክም አድርጉም። ሀሳብ አስተያየታችሁን ግን ጻፉልኝ። የምትሳደቡ ከሆነ ግን ባጽፉ ይሻለኛል። እንደዚያ ነው። አንድ ተማሪውን ያጋጠመኝ እኮ ብዙ አይደለም ይሄን ያህል፣ ግን ያ ተማሪ እንዲያየው ነው። አንተ ይሄን ያን የተሳድበህ የላክ ተማሪ ይሄን ይሄው መግባርህን አስተካክል፣ አይጠቅምህም። በዚህ መንገድ ከሄድክ ነገ ላይ በአጭሩ ልትቀጭ ስለምችል ጥሩ ስነ ምግባር ኖሮህ መምህር እያከበርክ ልትማር ይገባል እንጂ መሳደብ ለአንተ ላይ እውቀት አይደለም። ስድብ ይሄ እውቀት የሰይጣን ነው። ስድብ የሰይጣን ነው። እውቀት ነው መያዝ ያለብህ። በእውቀትህ ነው እንትን ማለት ያለብህ እንጂ ዝም ብለህ ደግሞ እውቀት ኖሮህም ቢሆን መግባሩ ከሌለህ በእውቀት ደረጃ ከሆነ ሰይጣንም እንኳን አለው፣ ያውቃል፣ ጥበብ አለው። ድንጋይ ወርቅ እስከ ማድረግ ይችላል፣ ችግር የለውም። ስነ ምግባር ግን የለውም። እና ከዚያ ሰይጣን ጓደኛ ትሁን፣ ራስን አውጣ፣ ጥሩ ጎበዝ ተማሪ ሁን። ትምህርትን ብቻ ብትማር ይሻላል ነው። መምህርንም አክብራቸው፣ የክላስ መምህሮችንም መምህራንን አክብር፣ ጓደኞችን አክብር። ተሳዳቢ አትሁን፣ አይልመድብህ። ገና በዚህ ክፍል ደረጃ ይህን ማድረግ የለብህም ለማለት ነው። አይዟችሁ፣ በርቱ። በቀጣይ ጥያቄዎችን ኢትዮ ሄራን ኤግዛም ላይ እየገባችሁ
ማየት ትችላላችሁ። የተለያዩ አክቲቪቲዎችን እለቅላችኋለሁ። ኤግዛሞች አሉ፣ ብዙ ነገሮች እዚያ የምለቅላችሁ ነው የሚሆነው። ሀሳብ አስተያየታችሁን ጻፉልኝ። እንደዚህ ከፈጠንኩባችሁ ፈጠንክብን ረጋ ብለህ ስራ እያላችሁ ሀሳብ መስጠት ትችላላችሁ። በተለያየ ወይ ሀሳባችሁን ግለጹልኝ። ቴሌግራም አለ ያለ በግል ቴሌግራም ቢሆን 0911 ብዬ የላኩት ስልክ አለ። በዚያ ገብታችሁ ቴሌግራም ላይ እንደዚህ ተማሪ ነው የዚህ አባል ነን እንደዚህ አድርገህ ብትሉኝ ያው የሚስተካከሉ ነገሮች ይስተካከሉ። ገና ወደፊት የሚስተካከሉ ብዙ የታሰቡ ነገሮች ስላሉ ማለት ነው። መልካም ጊዜ ይሆንላል።